ሰላም ሰላም እንዴት ናችሁ ሌኒ ነኝ አካዳሚ ዛሬ የአምስተኛ ክፍል የሂሳብ ትምህርታችሁ ላይ የሶስተኛው ንዑስ ምዕራፍ መልመጃ አብረን የምንሰራበት ቪዲዮ ነው ማለት ነው ሁልጊዜም ቪዲዮዎች ላይ እንደምላችሁ ስለ ግሎብዶክ አካዳሚ ምንም አይነት መረጃ ማግኘት ስትፈልጉ በቀላሉ ማግኘት እንድትችሉ አት ግሎብዶክ አካዳሚ የቴሌግራም ቻናላችን ነው እሱ ላይ ቤተሰብ መሆናችሁን እንዳትረሱ ማለት ነው እንቀጥል አደለ ይህንን መልመጃ ከመስራታችን በፊት የዚኛውን ንስ ሚራፍ ላይ ስለ ይዘት ነበር ያየ ነው ይዘት ማለት ማንኛውም በጥልቅ ቦታ ውስጡ ብዙ ነገር መያዝ የሚችል ነገር ምንለካበት ነገር ነው ብለናል ይዘት ማለት አንድ ቃ ምን ያክል ሌላ እቃ ውስጡ መያዝ ይችላል አንድ ጆክ ምን ያክል ውሃ መያዝ ይችላል በሊተር አንድ ካርቶን ምን ያክል ትንንሽ ካርቶኖች መያዝ ይችላል በሜትር በእንደዚህ አይነት መልኩ መስራት እንችል ነበር ስለዚህ የበለጠ እንድንን ለማመደው ጥያቄዎቹን አብረን እንሰራለን ማለት ነው የመጀመሪያው ጥያቄያችን ምንድን ነው የሚለው የተዘረዘሩትን እዚህ ጋር የተዘረዘሩትን ነገሮች ጠጣር ወይም ፈሳሽ ናቸው ስለዚህ ጠጣሮቹን በምን አይነት አህዳዊ ምድቦች ቢለኩ ኪሎ ሜትር ነው ሜትር ኪዩብ ነው ኪሎ ሜትር ኪዩብ ነው እያልን ፈሳሾቹን ደግሞ ሊትር ነው ሚሊ ሊትር ነው እያልን እንድንገልጸ የተፈለገው ስለዚህ እዚህ ጋር ምንድን ነው እንድናስብ የሚፈለገው ምን ያክል ናቸው እነዚህ ነገሮች ትልቅ በጣም ትልቅ ከሆኑ ኪሎ ሜትር ኪዩብ እያልን መግለጽ እንችላለን ትንንሽ ከሆኑ ግን በሴንቲሜትር ኪዩብ በሜትር ኪዩብ መገለጽ ይችላሉ ውሃም እንደዛ በጣም ትልቅ ቦታ ላይ የተጠራቀመ ውሃ ከሆነ በሊትር እንገልጸዋለን ትንንሽ ቦታ ከተጠራቀመ ደግሞ ሚሊ ሊትር መሆን ይችላል ማለት ነው ስለዚህን ጀምር ሀምን ላይ የውሃ ማጠራቀሚያ ታንከር ታንከር ማለት በየቤታችን ያለው ትልቁ ነጩ ማለት ነው አሁን እሱን በትንሽ ይንትን እያደረግን መለካት እንችላለን በሚሊ ሊትር አንችልም ስለዚህ መለካት የሚችለው በሊትር ነው ውሃው ወይም ደግሞ ራሱን ትልቁን ታንከሩን ራሱ ውስጡ ያለውን ውሃ በሊትር መለካት ስንችል ታንከሩን ራሱን ደግሞ ቁመት አለው ጥልቀት አለው ርዝመት አለው ስለዚህ በሜትር ኪዩብ መለካት እንችላለን ማለት ነው ታንከሩን ራሱን ታንከሩን በሜትር ኪዩብ ይሄ ይሄን ያክል ሜትር ኪዩብ ታንከር ስለሆነ ይሄን ያክል ሊትር ውሃ መያዝ ይችላል ማለት እንችላለን የሳጥን ቅርጽ ያለው የምሳቃ ይዘት ትንሽ ይሄ ምሳቃ አይደለም። በሜትር አንለካ ምሳቃ ስለዚህ ሴንቲሜትር ኪዩብ ማሰብ ያለባችሁ ምሳቃችሁ ምን አይነት ናት ትንሽዬ ናት አደል ቹት በቃ እቺ ናት ምሳቃ ስለዚህ እቺን በሴንቲሜትር እቺንም በሴንቲሜትር እቺንም በሴንቲሜትር ነው የምንለካው ማለት ነው ስለዚህ መጨረሻ ላይ ይዘቱ ስንት ይመጣል ሴንቲሜትር ኪዩ የሳሙና ማስቀመጫ ካርቶን ትንሿ አንድ ሳሙና የምትይዘው ከሆነ በሴንቲሜትር ኪዩብ መለካት ይችላል ብዙ ሳሙና ትልቅ ደርዘን የሚዘው ከሆነ ደግሞ በሜትር ኪዩብ አንድ ሜትር ሊሆን ስለሚችል በሜትር ኪዩብ መለካት ይችላል ሴንቲሜትር ኪዩብ ወይም ደግሞ ሜትር ኪዩብ እሺ በስኒ ውስጥ ያለ ቡና በሊትር እንለካዋለን እንዴ ሶስት የፉት ብለን የምንጨርሰውን ነገር አንለካውም ስለዚህ በምንድን ነው የምንለካው በሚሊ ሊትር እሺ እንቀጥል የልብስ ቁም የልብስ ቁም ሳጥን አሁን የልብስ ቁምሳጥን ከሰማችሁ ብዙ ጊዜ ሜትር ከ ሜትር ነው አደለም የሆነ ስለዚህ ምንድን ነው የምንለካው በሜትር ኪዩብ የህዳሴው ግድብ የሚይዘው ውሃ ይዘት ምናምን ሺህ ሊትር ውሃ ነው የሚይዘው አደለ ወይም ደግሞ ራሱ ግድቡን ደግሞ ለግድቡ የተሰራውን ደግሞ በሜትር ኪዩብ በሜትር ኪዩብ መለካት እንችላለን ሊትር ወይም ሜትር ኪዩብ እሺ በጀሪካን ውስጥ ያለ ፈሳሽ በሊትር ነው የሚለካው በቀላሉ በሃይላንድ ውስጥ ያለ ውሃ 300 ሚሊ ሊትር ግማሽ ሊትር አደል የምንለው ስለዚህ ሚሊ ወይም ደግሞ ሊትር ሁለት ሊትር አንድ ሊትር ግማሽ ሊትር ያልን ነው የምንለካው የመማሪያው ክፍላችሁ ይዘት የመማሪያ ክፍላችሁ ሜትር በሜትር ቁመቱም ደግሞ በሜትር እንደዛ ነው የምታስቡት አደለ እስከ ጣሪያው ያለው ርዝመት አለ የጎን ቁመቱ አለ ከዛ ወርዱ አለ ስለዚህ በምንድን ነው የሚለቀው ሱ በሜትር ነው የሚለቀው ማለት ነው ቀላል ነው እያንዳንዱ ንቃ ስትጠየቁ በጭንቅላታችሁ እቃውን መሳል መቻል አለባችሁ ሁለተኛው ጥያቄ ደግሞ የወርድ የቃላት ፕሮብሌም ነው ፌቨን ከቧንቧ ባለ 20 ሊትር ጄሪካን ከበባለ 20 ሊትር ጄሪካን 13 ሊትር ውሃ ከቀዳችሁ በኋላ ውሃ ተቋረጠ ፌቨን ጀሪካኑን ለመሙላት ስንት ሊትር ይቀራታል ነው የሚለው ስለዚህ አሁን አስቡት እንግዲህ ይሄ ጀሪካን ነው መያዣ አለው? ስንት ነው 20 ሊትር ነው የሚይዘው ፌቨን ይሄ ሙሉ ቢሆን 20 ሊትር ነው ፌቨን ግን ቀርታ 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 ልክ ስንት ላይ ሙሉ ጀሪካኑ የሚይዘው 20 ሊትር ነበረ ግን እሷ ልክ 13 ሊትር ላይ ስትደርስ ውሃ ተቋረጠች ስለዚህ 20 ሊትር ለማድረስ ጀሪካን ስንት ነው የሚቀራት ነው በቀላሉ 20 ሊትር ነበር የሚይዘው የቀዳችሁ ግን አስራ3ት ሊትሩ ነው ስለዚህ ስንት ይቀራታል ሰባት ሊትር ውሃ መጥቶ ሰባት ሊትር ብትጨምርበት ጀሪካኑ ምን ይሆናል ሙሉ ይሆናል ማለት ነው ቀላል ነው አይደለም እሺ ሶስተኛውን ጥያቄ ደግሞ እንዲው የጎን ርዝመቱ አምስት የጎን ርዝመቱ አምስት ወርዱም አምስት ቁመቱ ደግሞ ስንት የሆነ ሶስት ኩብ የሆነ እንግዲህ ስዕላችን በጣም አንደኛ ነው የጎን ቁመቱ አምስት ርዝመቱ ሶስት ወርዱ አምስት የሆነ ሳጥን ይዘቱ ስንት ይሆናል ሪ አይደለም ይዘት ይዘት ማለት ርዝመት ሲባዛ ቁመት ሲባዛ ወርድ ስለዚህ አምስት ሲባዛ ሶስት ሲባዛ አምስት ይሄ ስንት ይሆናል ሰባ አምስት ይዘቱ ሰባ አምስት ይሆናል ማለት ነው በምን እንደተለካ ስላልተነገረ ሜትር ኪዩብ ሜትር ኪዩብ ማለት አንችልም ማለት ነው እሺ አራተኛውን ጥያቄ አራተኛው ትንሽ ፈታ የሚያደረግ ጥያቄ ነው ምንድን ነው የሚለን በስዕሎች ውስጥ ያሉትን ኩቦች ቁጠሩ ነው የሚለን አህዳዊ ኩቦቹን ቁጠሩ ነው የሚለን ስለዚህ እንቁጠር ከሃን ጀምር አንድ አለ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር አስር ምን አሉ አህዳዊ ኩቦች አሉ ማለት ነው ለን ደግሞ ስንት አለ በዚህ በኩል ሁለት አደለ ሁለት ይሄ የይዘት ፎርሙላችንን በመጠቀም መስራት እንችላለን ያንን ቀጥታ ቆጠርን ይሄን ደግሞ ሁለቱን ደግሞ ለእና ደግሞ በይዘት ፎርሙላችን እንስራ ቁመቱ ስንት ነው በቁመት የተደረደሩ ስንት አሉ ሁለት አሉ ወርድ በወርድ ወደ ጎን የተደረደሩ ስንት አሉ አንድ ሁለት ሶስት አራት አምስት ሁለት አለን አምስት አለን የጎን በጎን ቁመት የተደረደሩ ደግሞ ስንት አሉ ሶስት አሉ ስለዚህ በአጠቃላይ ስንት ይሆናል ሰላሳ አሉ ማለት ነው እናንተ ጊዜ ወስዳችሁ እያንዳንዱን አንዱ ለ3 አራት አምስት ያላችሁ ብትቆጥሩ ሰላሳ እንደሆኑ ትደርሱባችኋላችሁ ማለት ነው እሺ እንስራ ወርድ ላይ ስንት ተደርድሯል አንድ 2 ተደርድሯል ሲባዛ ወደ ጎን ቁመት ስንት በቁመት ስንት ተደርድሯል 1 ተደርድሯል በቁመቱ ደግሞ ስንት ተደርድሯል 1 ተደርድሯል ስለዚህ ን እናብዛ ሁለት አለኝ አራት ተደርድረዋል ማለት ነው ይህንን እንዳትረሱ እሺ በዚህ መልኩ ብንቆጥረው ብናባዛውም ይዘቱና ውስጡ ይዞት ማለት በራሱ ውስጡ ምን ያክል ሊይዝ ይችላል ማለት ስለሆነ በዚህ በቀላሉ ማግኘት እንችላለን ማለት ነው ጨረስን አደለ መልመጃችን በዚህ በጣም በቀላሉ ጨረስን እናንተ መርሳት የሌለባችሁ ነው ምን አይነት ልኬቶች ለምን አይነት እንደምንጠቀም የይዘት ፎርሙላችንን በደንብ ማስታወስና እንትን ማለት አለባችሁ ማለት ነው በሚቀጥለው ንዑስ ምራፍ ስከምንገናኝ ድረስ ለዛሬ ስለጨረስን ሰላም